በደቡብ ክልል ውስጥ መዋቅራዊ በሆነ መልኩ ማንነት ተኮር የሆነ ጭቆና ከሚደርስባቸው አንዱ በክልሉ የሚኖሩ የቁጫ ተወላጆች መሆኑ የቁጫ ህዝቦች ዲሞክራሲያዊ ፓርቲ ቁዴፓ በተደጋጋሚ በሚያወጣቸው መግለጫዎች አመልክቷል። ከደቡብ ኢትዮጵያ ህዝቦች አደረጃጀት ጋር ተያይዞ ሐምሌ 29 ቀን 2015 ዓ.ም ምረት በቁጫ ወረዳና በቁጫ ሰላምበር ከተማ በመንግስት አመራሮችና በዚያው አካባቢ የፖሊስ አባላት በተመራው አመጽና ረብሻ የቁጫን ህዝብ ካጎራባች ህዝቦች ጋር የሚያገናኘውን መንገድ በመዝጋት ረብሻ እንደተነሳ የአካባቢው ነዋሪ ለአሻም ነግረዋታል። በድንጋይ በመዝጋት ጎማ ሰብስቦ በማቃጠል በንጅን አርከብክቶ በማቃጠል ሽበሮችን ህዝብን በማወቅ አሁን ጎሳ የሚሄደ መኪናም ህዝብን በማውረድ ዝርፊያ ለማካሄድ መሞከር ደቡብ ሆነ ከሚሄደ መኪናም ዝርፊያ መሞከር ከዛ አልኮ ተርፊያ ደግሞ ከተማ ውስጥ ገበያ ነበር። ቅዳሜለት ገበያ ነበር። ገበያን በማወቅ እና ገበያ ውጭ በመግባት ህዝብን በመበተን ከባድ ሁከት ተፈጥሯል። በ29 ማለት ነው። ቁዴፓ ነሐሴ 4 ከዚህ ሁከት በኋላ በሰጠው መግለጫ የክልሉ ምክር ቤት አዲሱን የደቡብ ኢትዮጵያ ህዝብ ክልል በስድስት ክላስተር ከተሞች የአገልግሎት ተቋማት ሸንሽኖ በተመረጡ ከተሞች የተደለደሉ የመንግስት ተቋማትን ዝርዝር ይፋ ማድረጉን አስታውሷል። ይህን ተከትሎ በጋሞ ዞን የቁጫ ምርጫ ክልል ህዝብ እነሱ ኃይሎች ሲል የጠራቸው አካላት አዲሱ የደቡብ ኢትዮጵያ ህዝብ ክልል አወቃቀር የጋሞ ህዝብን ጥቅም የሚጎዳ በመሆኑ አንቀበለውም ማለታቸውን አመ 29 ቀን 2015 ዓ.ም በቁጫ ምርጫ ክልል በቁጫ ወረዳና በቁጫ ሰላምበር ከተማ አስተዳደር በመንግስት አመራሮች የተመራ ረብሻና ብጥብጥ እንዲነሳ መደረጉን በመግለጽ በዚህ ድርጊትም በርካታ ጉዳትና ውድመት እንደደረሰ ገልጿል። ሐምሌ 29 ቀን 2015 ዓ.ም በቁጫ ምርጫ ክልል በቁጫ ወረዳና በቁጫ ሰላምበር ከተማ አስተዳደር በመንግስት አመራሮች የተመራ የረብሻና አመጽ ቅስቀሳ ተደርጓል። በአካባቢው የመንግስት ስራ ኃላፊዎች በተቀሰቀሰውና በተመራው አመፅና ረብሻ እጅግ በርካታ ጥፋቶች የደረሱ ሲሆን ወደ መንገድ ነው የተወጣው። መንገድ መቁረጥ ነው፣ ጎማ ማቃጠል፣ የህዝብን እንቅስቃሴ መግታት ነው። ንግድን፣ ኢኮኖሚን፣ ፖለቲካን የሚያቃውስ ነገር ስለተፈጠረ ነው ተገቢ አይደለም ብለን የወሰድ ነው። በረብሻው ያልተሳተፉ የቁጫ ማንነት ያላቸው ሰዎች እየተለዩ ጥቃት እንደተፈጸመባቸው ተናግረዋል። በረብሻው ያልተሳተፉ የሰላምበር ከተማ ነዋሪዎች በብሔር እየተለዩ በቁጫ ብሔረሰብ አባላትና በቁጫ ህዝብ ዲሞክራሲያዊ ፓርቲ ወይም ቁዴፓ አባላትና አመራሮች ንግድ ተቋማትና መኖሪያ ቤቶቻቸው ላይ በተፈጸመው የድንጋይ ውርወራ ውድመት ደርሷል። ከፍ ሲልም በረብሻው ከተሳተፉ ወጣቶች መካከልም የአንዱ ህይወት ማለፉ ተረጋግጧል። በዕለቱ ሐምሌ 29 ማምሻውን የፌዴራል የጸጥታ ተቋማት ወደ አካባቢው መግባታቸውን የገለጹት ነዋሪው አሁን በአካባቢው ያለውን ወቅታዊ ሁኔታ ለአሻም እንዲነግረዋታል። አሁን መንግስት እኛን እንዲታደገን አነዘበዛ ክልል መሰረታዊ አልቆም አካባቢ እስከሚረጋጋ ድረስ በጦታ ኃይል እዚህ አካባቢ ቢኖረን በጣም እንግዲህ አማራጭ ነው ስለለ ኦልሬዲ በየጊዜው እየሆነ ያለው ነገር ጥሩ አይደለም። ቁዴፓ ባወጣው መግለጫ በወቅቱ ከደቡብ ኢትዮጵያ ህዝብ ክልል ምስረታ ጋር ተቆራኝቶ እኩይ ፍላጎት ያላቸው ሲል የጠራቸው አካላት በፈጠሩት ነውጥ ለሰው ህይወትና ለንብረት ውድመት ምክንያት የሆኑ ሁሉ ለህግ እንዲቀርቡ ጥሪውን አስተላልፏል። ጉዳዩን አስመልክቶ የቁጫ ወረዳን ምላሽ ካተት የስልክ ጥሪ ያደረገችው አሻም ለቃለ መጠይቁ ፈቃደኛ ባለመሆናቸው ሊሳካላት አልቻለም። ምላሽ ለመስጠት ፈቃደኛ በሆኑ አፍታ አሻም የምታስተናግድ ይሆናል።